ጥናስጥልኝ ይህ መልእክት የማስተላለፈው ለክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ነው እርስ በተደጋጋሚ የለውጡ አመራር ሆኖ ከመጡ በኋላ በአሳዩን በነገሩን ሁሉ ምንም ለህዝብ የቀረቡ የሚያደርጉትን ሁሉ በይፋ ለህዝብ እየነገሩ እንደሚሰሩ በነገሩን መሰረት ነው ይህን የዛሬን መልእክቴን እኔም በዚህ ማህበራዊ ገጽ ለማቅረብ የተገደድኩት ባልተለመደ ሁኔታ በሀገራችን ሆኖ በማያውቅ መልኩ ኢትዮጵያውያን ታግተው ከአምሳ ቀን በላይ ድምጻቸው ሲጠፋ እናቶች ሲያለቅሱ ዶክተር አብይ እየት ነው ያሉት በሌላ በተለያየ ምክንያት በየጊዜው እየወጡ የሚነግሩን ጠቅላይ ሚኒስትር በዚህ ጉዳይ ላይ ምንው ዝም አሉ የኢትዮጵያ መንግስት አመራሮችስ ምን ነው እንደ ሌላው ጊዜ በዚህ ጉዳይ ላይ ቆፍጠን ያለ መረር ያለ መግለጫ ሚሆን ሀሳብ መስተተሳ ናችሁ ለውጡ ሲመጣና ስትነግሩን የጥላቻን ግንብ አፍርሰን የፍቅር ድልዲ እንገነባለን ባላችሁት መሰረት በውጭ የምንኖረው ኢትዮጵያውያንም ድልዲውን ለመገንባት የሚያስችል ሁሉንም ነገር አቅርበናል ዛሬ ግን በአንድ በኩል የጥላቻ ግንብ እየተገነባ በሌላ በኩል እናንተ የምትሉንን ብቻ የፍቅር ስብከት እያዳመጥን አገራችን ወዳ ላስፈላጊ ጠርዝ እየተገፋች መሆኑን እናውቃለን ተጨማሪ ለሀገራችን እንቅፋት ላለመሆን እልሃችን ንዴታችንን ስሜታችንን ውጠን ብናይም በየጊዜው የሚከሰቱት ችግሮች ከልክ እያለፉ ነው ዛሬ በድሃ አቅማቸው አስተምረው አገር አለን አገራችንም ነው ብለው ድሃ ልጆቻቸውን ወደ ኢትዮጵያ መሬት ወደ ኢትዮጵያ ልከው አድገው ተምረው እንዲረዷቸው የላኳቸው ወጣቶች ታፍነው ከአምሳ ቀን በላይ ድምፃቸው አልሰማ ሲል ከመንግስት የሰማ ነው ተፈተው ወደ ቤታቸው በቅርቡ ይመለሳሉ ነው ይሄው ያን ከተባልንም ቀናት ተቆጠሩ ክቡር ጠቅላይ ሚኒስትር አብይ እንዴት አስቻለሁት በሌላ ጉዳይ ብዙ ጊዜ እየወጡ የተናገሩትን ያህል ይሄን የመሰለ ከባድ የእናቶች ሁለተኛ የምጥ ሰዓት ላይ እንዴት አስችሎት ዝም አሉ አቅም ነው ማለት ይከብደኛል እንዴት አቅም ያጣሉ ምክንያቱም ጀነራል ክንፈዳኛውን ትግራይ ድረስ ሄዶ ያመጣ ሰራዊት አብዲ ኤሌን ጅጅጋ ድረስ ሄዶ ያመጣ ሰራዊት እንዲያውም እርስ ወደ ስልጣን ሲመጡ የተመረቀው የሪፐብሊክ ጋርድ በሰዓት 50-60 ማይል የሚፈጥን መኪና ውስጥ እየበረሮ የሚወጡ ወታደሮችን ያሳየን ሌላው ይቅር ያለ ባህር የባህር ኃይል ለማቋቋም በምትጥሩበት በዚህ ጊዜ አቅም የለንም ልትሉ አትችሉ ይልቅስ ምንድን የሆነው ማ ምን አደረገ እኛም እርማችን እንድናወጣ እኛም የአቅማችን እንድናደርግ እውነቱን ዛሬ ንገሩ የተከበሩት ጠቅላይ ሚኒስትር አብይ አህመድ ብዙ አለም ምናልባት የለማየት ለማየት እድል ባያገኙ አንዳንድ በአካባቢው ያሉ ሰዎች ይነግሮታል ተስፋ አደርጋለሁ ስለሆነም በአስቸኳይ ምላሽ ይስጡን በፍጹም ሳይውሉ ሳያድሩ የነዚህ የታፈኑ ኢትዮጵያውያንን መጨረሻ ያሳውቁን ስል በአክብሮት ጠይቃለሁ እባከወት ሳይመሽ የእነዚህን ኢትዮጵያውያን መጨረሻ ያሳውቁን ስል በአክብሮት ጠይቃለሁ እግዚአብሔር ከድልድይም ከግንብም ከሚሳኤል ከጥይትም በላይ አቅም አለውና ብርሁን ቀልህቶችና ለወንድሞቻችን ያምጣላለሁ እግዚአብሔር